ሲንተከተክ የቆየ ተቃውሞና አመጽ ነው መጨረሻ ላይ ይሄንን ለውጥ የወለደው። ቱኒዚያ በአንድ በኩል በፍጹም ሊገርም የማይገባው ነገር ነው። ምክንያቱም ሁልጊዜ የሚባለውን በነጻነት እጦት የሚኖር ህዝብ አንድ ቀን በአንድ መልኩ ወይም በሌላ ተነስቶ በጉልበት ረግጠን እንገዛሃለን የሚሉትን ኃይሎች እንደሚያንበረክክ ምንም ጥያቄ እንደሌለው ከታሪክ በተደጋጋሚ ያየነውን ነገር የሚደግም መሆኑ ምንም አዲስ አያደርገው። ምናልባት በሌላ በኩል ደግሞ አዲስ የሚያደርገው ቱኒዚያን በመካከለኛው ምስራቅና በአፍሪካ እንደዚህ ግልጽ የሆነ የህዝብ አመጽ ያውም በተወሰነ ደረጃ በአንጻራዊ መልኩ ከሌሎች አፍሪካ ሀገሮች በኢኮኖሚ የተሻለ እንቅስቃሴ አድርጋለች በተባለች ቱኒዚያ ውስጥ ይሄ መደረጉ የነጻነትን ምንነት የነጻነት እጦት ሊያመጣ የሚችለውን የህዝብ አመጽ እና ይህም አመጽ በሚነሳ ጊዜ ምንም ማቆሚያ እንደሌለው የሚያስተምር ክስተት ነው። ነጻነትን ለሚወዱ ህዝቦች በሙሉ ትልቅ የእፎይታ እና የደስታ ስሜት የሚሰጥ እንቅስቃሴ ነው። ይሄ ደግሞ ማናቸውም ነጻነት አጥተው በሚኖሩ አገሮች ዛሬ ወይም ነገ ወይም ከነጎዲያ መደገሙ የማይቀር ተፈጥሯዊ ክስተት ነው ነው ምለው ምንም ሊያቆሙት የማይችሉት ክስተት። በ2010 መለስ ምርጫ አድርገ 99% አሸነፍኩ እንዳለው ቤን አሊም በቅርብ ጊዜ ነው የውሸት ምርጫ ልክ እንደነ መለስ አይነት የውሸት ምርጫ አድርጎ 86% አገኘሁ ያለው። እንደውም በጣም በሚገርም ሁኔታ የአንድ ፓርቲ ስርዓት እንዴት የተረጋጋ ስርዓት ሊፈጠር እንደሚችል መለስ በምሳሌነት የተጠቀሰው ይሄንን ቱኒዚያን ነበር አንድ ጊዜ ሲናገር። ከዛ ጋር ስታስተያየው ይሆን ነው በጣም ኮሚክ የሚያደርገው አምባገነን ስርዓቶች ሁሉ ራሳቸውንና ሌላውን ለመዋሸት ምርጫ አደረግን ዴሞክራሲያዊ ነን የሚሉት ነገር ምንም ከቆዳ ቅጥነት ያለፈ ጥልቀት የሌለው ባዶ ወሬ እንደሆነ ነው የቱኒዚያው ሁኔታ። ቱኒዚያው በጣም ብዙ የሚገርሙ ነገሮች አሉት። አንዱ አሁን ያልኩህ እንደነመለስ የአንድ ፓርቲ አምባገነንነት በዘላቂነት የተረጋጋ ነገር ሊፈጥር ይችላል ብለው ያሰቡት የትም እንደማይሄድ ያሳየበት ነው። ሁለተኛው ቱኒዚያ የምዕራብ ሀገሮች ለጸረ ሽብር ትግላቸው በዘላቂነት የተረጋጋ የሌለ ሀገር ነች እና የአሜሪካና የአውሮፓ ሀገሮች ይሄንን መንግስት ሲደግፉ አይዞ ሲሉ የጸረ ሽብር አጋራችን ነው ሲሉት ቆይተው ታስታውስ እንደሆነ ትላንትና ገና የህዝባዊ አመጹ መመለሻ እንደሌለው ሲታወቅ ሂለሪ ክሊንተን እና ኦባማ መጀመሪያ ያሉ ከቱኒዚያ ህዝብ ጋር ቆመናል፣ የቱኒዚያ ህዝብ ለነጻነቱ የሚያደርገውን ትግል እናደንቃለን እንጂ ያንን አጋዣችን ነው ያሉትን አምባገነን ስልጣን ላይ ለማቆየት እንኳን ሊሞክሩ እንደውም ህዝቡን ሰየው እንኳን ደስ ያለ ነጻነት አገኘን ያሉትና ከመጀመሪያው ነው የህዝብ ችግሮች ሲገለጹ መንግስት ያንን መስማት ያለበትና ከዛ አንጻር የሚነድፈው የፖለቲካና የኢኮኖሚ ስርዓቶችን ማስተካከል ነበረበት። ህዝብ ከተቆጣ በኋላ ችግር ከመጣ በኋላ ያንንም ለመመለስ ምንም የሀብት ችሎታም የለውም ማንኛውም፣ በተለይ በዚህ በሶስተኛው ዓለም ያሉት መንግስቶች። በእንደ ኢትዮጵያ አይነት ሁኔታ ደግሞ ይሄ ሀብት ንብረት በጥቂቶች ብቻ የተያዘ በፖለቲካ ታማኝነትና በዘር መድሎ ላይ የተመሰረተ አሁን የኢትዮጵያ ህዝብ ቢነሳ አቶ መለስ ዜናዊ አሁን ነጋዴዎቹን ጠርተው እንዳስፈራሩት ሊቀይሩት አይችሉም። የህዝብ ብሶት ከገነፈለ ማቆሚያ ሊኖረው አይችልም። የዚህ የቱኒዚያ ሁኔታ ለአቶ መለስና መንግስታቸው ጥሩ ምሳሌ ወይም ትምህርት ሊሆንላቸው ይችላል ወይ? አዎ፣
ካሁን በፊትም በዓለምም ብዙ ነበሩ ለመማር ለሚፈልግ እና ለማየት ለሚፈልግ በዋናው ነገር እንደነኛ አይነት ችግሮች የሚበዙባቸው አገሮች አሁን 37 አገሮች ናቸው የሚጠቀሱት በዚህ እና ከ37ቱ 33ቱ የሚታወቁት በዴሞክራሲያዊ ባልሆነ ስርዓት ስር ያሉ ህዝብን የሚጨቁኑ የኢኮኖሚ ነጻነትን በሚገፉ ሰብአዊ መብቶችን በሚረግጡ መንግስቶች ውስጥ በሆኑ ታሊው አለ አሁን እና ኢትዮጵያ ከዚህ ውስጥ አንድ ናት እና እንግዲህ ከዚህ ተምሮ ሁኔታውን ለመቀየርና ለማስተካከል ህዝብን ሳይፈጁ በጣም ብዙ ጊዜ ያለፈባቸው ይመስለኛል ግን መልካም ሐሳብና እውነተኝነት ያለውን ደግሞ ለህዝብ ገልጸው አሁን ብዙዎቹ አገሮች ውስጥ ከህዝብ ወኪሎች ጋር እየተነጋገሩ ሁኔታውን ለማርገብ የሚሞክሩ መንግስቶች አሉ እንዳልኩኝ የአቶ መለስ መንግስትም እንደዚህ አይነት ነገር ለመሞከር ይችላል ግን የ20 አመት ሚስትረስት ወይም አለመተማመን ከእለት በእለት እያየን በየትም ዓለም ታይቶ የማይታወቅ 99.6 የፓርላማ ወንበሩን አሸነፍኩ ብሎ ያለ ሀፍረት የሚያውጅ መንግስት ሲዋሽ አይኑን የማይጨፍን መንግስት ነው ያለው እና ይሄንን አምነው አዎ ያደርጋሉ ብሎ ለማለት በጣም አስቸጋሪ ነው። ግን ይሄ ሁኔታ በተለይ ይሄ ችግር የኑሮ ውድነት ማለት ምንም ሌላ ነገር አይደለም የህዝብ ገቢ ማነስና ያለችም ትንሽ ገቢ ደግሞ ብዙ ነገሮችን ልትገዛላቸው አለመቻል ማለት ነው። ዋጋ ሲበዛ ያለችን 1 ብር ወራ 10 ብር ትንሽ ነው የምትገዛው ማለት ነው። በልቶ ለማደር አይቻልም። በእነኚህ የመጡትን ችግሮች አሻሽሎ ለመሄድ አቶ መለስ በጣም የሚቸግራቸው ይመስለኛል። ግን ዋናው ነገር ከህዝብ ጋር ለመታረቅ እውነትም እንደው በጎ ሐሳብ ለማሳየት ፈልጓል ወይ የሚለውንም ለማድረግ ሳቸውም የሚፈልጉ አይመስለኝም። ግን ያ እድል እኔ የሚያሰጋኝ የሚያስፈራኝ ህዝብ ቢነሳሳ ካሁን በፊት በ1997 እንደታየው ዝም ብሎ ህዝብን በአውቶማቲክ መሳሪያ ማጨድ ደረጃ እንዳይደረስ ያ መጥቶ እነሱም በዚህ በዓለም ደረጃ በጄኖሳይድ ነው የሚያዙት። ዛሬ ገለው ለማደር ይችላሉ ግን ወደፊት የማይቀርላቸው ነው። ብዙ ነገሮች ካሁኑ ማሰብ ያለባቸው ይመስላል። ሁለተኛው ትምህርት እናመለስ የሚማሩ ሰዎች አይደሉም እንጂ ቢማሩበት ሁለተኛው ትምህርት የቱኒዚያው ይሄ ነው። ለኢትዮጵያ ህዝብ ግልጽ የሆነ መልእክት እንዲያገኝ የሚገባው በአሁኑ ጊዜ ይሄ ላይ ላይ በጉልበት ተቀምጦ ያለ መንግስት የውጭ መንግስቶች እና አሜሪካ እና አውሮፓ እርዳታ ቢሰጡት በእርግጥ ደግፈውት በእርግጥ ትክክለኛ ነው ብለውት እንዳልሆነ ነገ አንተም እንደ ቱኒዚያ ህዝብ ተነስተህ ይህንን ዝግንትል ከላይ ላይ በመታነሳበት ጊዜ ያን እንቅስቃሴ ስታረግ እነኚህ አገሮች አንተንም አይዞህ እንደሚሉህ እንድታውቅ የሚለውን መልእክት ነው ማስተላለፍ የምፈልገው። ምክንያቱም ልክ ይሄ ነው የሆነው። እንደ ቤን አሊ በሰሜን አፍሪካ ደጋፊ የለንም ሲሉ የነበሩት አገሮች ናቸው ደቂቃ ሳይቆይ ወደዛ የጣሉት። እንደ መለስ አመት ባልሞላ ጊዜ ውስጥ ምርጫ አድርጌ 86% አሸነፍኩ እኔ ዴሞክራሲያዊ ነኝ ብሎ የሚያላግጥ መንግስት ነው በአንድ ጊዜ 1 ወር ባልሞላ ጊዜ በህዝብ እንቅስቃሴ ድራሹ የጠፋው። እና አምባገነኖች ይሄ ነው ምንም 10 ጊዜ ጉልበት ያላቸው ቢመስሉ 10 ጊዜ የተረጋጉ ቢመስሉ እንኳን እንደኛ አይነት መያዣ መጨበጫ የሌለው ኢኮኖሚ የሚያስተዳድር መንግስት ይቅርና እንደነ ቱኒዚያ ከፍተኛ እድገት አመጡ የሚባሉት እንኳን ሀገሮች ህብረተሰቡ ነጻነቱን ከምንም ነገር በላይ እንደሚፈልግና ህብረተሰቡ ነጻነቱን ለማግኘት ምንም ወደ ኋላ እንደማይል ያሳየበት ትንግርታዊ ሁኔታ ነው ብዬ ነው ማስበው።